እህቶቼ፣ ወንድሞቼ እባካችሁ ጸልዩልን። እዚህ ጋር ነው በሜዳ አንደኛው ቤት ተቃጥሏል። እግዚአብሔር ምሕረት አድርግልን ብላችሁ ጸልዩ። በእውነት ቤሩት ላይ ያለነው ሰዎች በጣም አስከፊ ቦታና ጊዜ ላይ ነን ያለ ነው። ያረቢ አላ ጭንቃችን ይጉት ነው። እባካችሁ እግዚአብሔር ምሕረት እንዲያደርግልን ጸልዩ። እባካችሁ እባካችሁ ያላ ድጋሚ በሊባኖስ ያሉ ኢትዮጵያውያን ከፍተኛ ችግርና የሞት ስጋት ላይ ናቸውና ድረሱልን ይላሉ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ ሂዝቦላ እጁን ካልሰጠ በስተቀር በጭራሽ አናቆምም ይላሉ። እስራኤል ድብደባዋን ቀጥላለች። ከሰኞ ጀምሮ እስካሁን 800 ያህል ሰዎች ሕይወታቸውን አጥተዋል። ኢትዮጵያውያን በዚህ ስጋት ውስጥ ነው ያሉት። እንዴት አላችሁልን የሀሌታ ቤተሰቦች? ዛሬ የኢትዮጵያውያንን ድምፅ ልናሰማችሁ ወደናል። በሊባኖስ ያሉ ኢትዮጵያውያን በከፍተኛ ችግር ውስጥ ይገኛሉ። አብራችን ሆኑ። አንድ ዓመት ሊሞላው ጥቂት ቀናት የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን እስራኤልና የሊባኖስ ሂዝቦላ አዲስ ጦርነት ጀምረዋል። ኢትዮጵያውያን ከሚኖሩባቸው የመካከለኛ ምስራቅ አገሮች መካከል አንዷ የሆነችው ሊባኖስ ዋና ከተማዋ ቤይሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ጥቃት ሰለባ ሆነዋል። ይህንን ተከትሎ በሊባኖስ የሚኖሩ ከ30,000 በላይ ኢትዮጵያውያን ዜጎች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ ወድቀዋል። አልአይን አማርኛ በሊባኖስ የሚኖሩ ኢትዮጵያውያን ሕይወታቸው እንዴት እየመሩ ይሆን ሲል የሀገሪቱ መዲና በሆነችው ቤይሩትን ጨምሮ በሌሎችም አካባቢዎች የሚኖሩ ኢትዮጵያውያንን ጠይቋል። ለደህንነቷ በመስጋት ስሟ እንዳይጠቀስ የፈለገች አንድ ኢትዮጵያዊ እንዳለችን ከሆነ ነበለት በሚባለው ቦታ ትኖር እንደነበረ ነግራናለች። በአካባቢው ተከታታይ የእስራኤል የአየር ላይ ጥቃቶች መፈጸማቸውን ተከትሎ ወደ ቤይሩት ከአሰሪዎቿ ጋር በመሆን ከተሰደደች አራተኛ ቀኗን መሆኑን ትናገራለች። ራሴንና ቤተሰቦቼን ለመርዳት ወደ ሊባኖስ ከመጣው 8 ዓመት ሆኖኛል። ከ6 ቀን በፊት የጎረቤታችን ቤት በአየር ሲመታ ሁላችንም ፈርተን ወደ ቤይሩት መጣን የምትለው ይቺ አስተያየት ሰጪ ሁኔታው ያስፈራል ትላለች። ቤይሩት ሰላም መስሎን ነበር የመጣ ነው። ሆቴል ውስጥ ነው ከአሰሪዎቼ ጋር ተጠልለን ያለ ነው። አሰሪዎቼ ሆቴል ውስጥ ለረጅም ቀን የሚያቆይ ገንዘብ የለንም ሲሉ ሰምቻለሁ። ቀጥሎ ምን እንደሚሆን አላውቅም ስትል በሐዘን ትናገራለች። ምን አይነት ድጋፍ ትፈልጊያለሽ ብለን ላቀረብላት ጥያቄ ቤይሩት ያለው የኢትዮጵያ ኤምባሲ ተመዝገቡ ማለቱን ሰምቻለሁ። ስንደውል ስልክ አያነሱም። ከዚህ በፊት ችግር ገጥሟቸው የተመዘገቡትን ሲረዱ አላየንም። ወደ ሀገር መመለሱን አልፈልግም ብላለች። በቤይሩት በአሰሪዎቿ ቤት እየኖረች መሆኗን የነገረችን ሌላኛው አስተያየት ሰጪ በበኩሏ ያለሁት በቤይሩት ባለ አንድ የመኖሪያ መንደር ውስጥ ነው። በህንፃው ላይ ማን እንዳለ አይታወቅም። እስራኤሎች ታጣቂዎች አሉ ብለው ካመኑ ሙሉ ህንፃውን ይመቱታል። ያለው ነገር አስፈሪ ነው ስትል ትናገራለች። ጦርነቱ ካለባቸው ደቡባዊ ሊባኖስ አካባቢ ተቀጥረው ይሰሩ የነበሩ ኢትዮጵያውያን ወደ ቤይሩት መጥተዋል። ህጋዊ ሆነን እየሰራን ያለ ነው። የቻልነውን ያህል ገንዘብ እያዋጣን እየተረዳዳን ነው። ግን ቀጥሎ ምን እንደሚፈጠር አናውቅም ብላለች። እንዴት ኢትዮጵያዊ ከአሰሪዎቿ ጋር ሳይዳ ከሚባለው ቦታ ተፈናቅለው በቤይሩት ባለ አንድ ትምህርት ቤት ውስጥ ተጠልላ እየኖረች መሆኗን የነገረችን ሌላኛዋ ኢትዮጵያዊት በበኩሏ የሊባኖስ መንግስት ሳያዳላ ለሁላችን ድጋፍ እያደረገልን ነው ስትል ተናግራለች። ይሁንና አብዛኛው ኢትዮጵያዊ ህጋዊ ሆነው እየሰሩ ባለመሆኑ ጎዳና ላይ የወደቁ ኢትዮጵያውያን ቁጥር ቀላል እንዳልሆነና የሚረዳቸውም እንዳጡ አክላለች። የኢትዮጵያ መንግስት ቤይሩት ባለው ቆንጽላ ጽህፈት ቤት በኩል በቀጣይ ሊደረጉ ለሚችሉ ድጋፎች ተመዝገቡ የሚል ማስታወቂያ ማውጣቱን ሰምታችኋል በሚል ላቀረብንላቸው ጥያቄ ይህን ማስታወቂያ ያልሰማ ሰው የለም፣ ግን ተመዝገቡ የሚባለው ለይስሙላ እንጂ እኛን ለመርዳት አይደለም ብላለች። ከዚህ በፊት ለአመታት በአሰሪዎቻቸው ገንዘብ ያልተከፈላቸው ኢትዮጵያውያን ተመዝገቡ ተብለው ተመዝግበው መጠለያ ተሰጥቷቸው ነበር። አሁን ድረስ እየተንገላቱ ነው ያለችው ይቺ አስተያየት ሰጪ የሚሻለው ኢትዮጵያውያን በጸሎታቸው ቢያግዙን እንጂ መንግስት ይረዳናል የሚል ተስፋ የለኝም ብላለች።
በውጭ ጉዳይ ሚኒስቴር የቤሩት ቆንጽላ ጽፈት ቤት ከሶስት ቀናት በፊት በተለይም በደቡባዊና ምስራቃዊ ሊባኖስ ያለው የደህንነት ሁኔታ እየተባባሰ መምጣቱን ገልጾ ኢትዮጵያውያን ራሳቸውን ከአደጋ እንዲጠብቁ ማሳሰቡ አይዘነጋም። ከዚህ በተጨማሪም ኢትዮጵያውያን የጥቃት ኢላማ ሊሆኑ ይችላሉ ተብሎ ከሚታሰቡ ቦታዎች ራሳቸውን እንዲያርቁ፣ ሁኔታው እየተባባሰ ከሄደ በቀጣይ ለሚወሰዱ እርምጃዎች መረጃዎችን እንዲከታተሉና በቤይሩት ባለው የቆንጽላ አድራሻ እንዲመዘገቡ ጥሪ አቅርበዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ባሳለፍነው ሳምንት በሰጡት ጋዜጣዊ መግለጫ በሊባኖስ ያሉ ኢትዮጵያውያን ቤይሩት ባለው ቆንጽላ ጽህፈት ቤት በኩልና በዋናው መስሪያ ቤት በኩል ድጋፍ እንደሚደረግ መናገራቸው አይዘነጋም። ይህንን ተከትሎ ኔታንያሁ የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም፣ ይህ የመካከለኛው ምስራቅ እውነት ነው ሲሉ ዝተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት 79ኛ ጠቅላላ ጉባኤ ላይ ተገኝተው ስሜት የሞላበት ንግግር አድርገዋል። በዘንድሮ ጉባኤ የመሳተፍ እቅድ አልነበረኝም። ሀገሬ በከፍተኛ ውጥረት ውስጥ በምትገኝበት ጊዜ እዚህ የተገኘሁት በመድረኩ ከተለያዩ አካላት ለቀረቡብን ወቀሳ ምላሽ ለመስጠት ነው በሚል ንግግራቸውን የጀመሩት ጠቅላይ ሚኒስትሩ እየተዋጋን ያለነው ከምድር ገጽ ሊያጠፉን ከሚሹ አረመኔ ጠላቶች ጋር ነው ብለዋል። እስራኤል ኢራን በከፈተችው 7 አውደ ውጊያዎች እየተዋጋች ትገኛለች። ቴህራን ከምታሰማራቸው ርህራሄ የለሽ ገዳዮች ራሳችንን መከላከልን እንቀጥላለን። ይህ ሲሆን በኢራን ውስጥ የእስራኤል ረጅም ክንድ የማይደርስበት ቦታ አለመኖሩን ሊታሰብ ይገባል ነው ያሉት። ከዚህ ባለፈም ሐማስ በእስራኤል ላይ ጥቃት ከሰነዘረ ቀን ማግስት ጀምሮ እስካሁን ከሂዝቦላ ከ8000 በላይ ሮኬቶች እንደተተኮሱ ተናግረዋል። ጠቅላይ ሚኒስትሩ ሉዓላዊነታችንን ለመከላከል እያደረግን የምንገኘውን ውጊያ ማንኛውም የዚህ ድርጅት አባል በእስራኤል የደረሰው ጥቃት ቢደርስበት የሚያደርገውን ነው ሲሉ ተደምጠዋል። ከዚህ ጋር በተያያዘ በጉባኤው በእስራኤል ላይ ጠንካራ ትችት የሰነዘሩ ሀገራትን ወቅሰዋል። የጋዛው ጦርነት የሚጠናቀቀው ሐማስ የጦር መሳሪያውን አስቀምጦ እጁን ሲሰጥ እንዲሁም ታጋቾችን ሲመልስ ነው ያሉ ሲሆን ይህ የማይሆን ከሆነ እስራኤል ሙሉ ለሙሉ አሸናፊነቷን እስከምታረጋግጥ ድረስ ጦርነቱ ይቀጥላል ነው ያሉት። በተጨማሪም በአሁኑ ወቅት ከ40,000 የሐማስ ታጣቂዎች መካከል ግማሽ ያህሉን መማረካቸውንና መግደላቸውን እንዲሁም የቡድኑ 90% ሮኬቶች መውደማቸውን ተናግረዋል። በእስራኤልና ሳውዲ አረቢያ መካከል እርቅ ለመፍጠርና ዲፕሎማሲያዊ ግንኙነት ለመጀመር ተቃርበን ነበር ያሉት ጠቅላይ ሚኒስትሩ ሂደቱን ያስቆመው የጥቅምት 7ቱ ጥቃት መሆኑን ገልጸዋል። ኢራንን አስመልክቶ ባደረጉት ንግግር ቴህራን የኒውክለር ጦር መሳሪያ ባለቤት እንዳትሆን እስራኤል አቅሟ የፈቀደውን በሙሉ እንደምታደርግ፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ተጨማሪ ማዕቀቦችን እንዲጥል ጠይቀዋል። ቴህራን ለሚገኙ አምባገነኖች መልእክት አለኝ፣ ጥቃት የምትፈጽሙ ከሆነ ተመጣጣኝ ምላሽ እንሰጣለን። የእስራኤል ረጅም ክንድ የማይደርስበት የኢራን ክፍል የለም፣ ይህ የመካከለኛው ምስራቅ እውነት ነው ሲሉ ዝተዋል። ጠቅላይ ሚኒስትሩ ንግግራቸውን ባደረጉበት ወቅት በጭብጨባ ንግግራቸውን ያጀቡ ተወካዮች እንዳሉ ሁሉ የኢራንን ጨምሮ ሌሎች የመካከለኛው ምስራቅ ሀገራት ተወካዮች አዳራሹን ጥለው ሲወጡ ታይተዋል። የጋዛውን ትኩረት እያስለወጠ የሚገኘው የሂዝቦላና የእስራኤል ውጥረት አሁንም ቀጥሏል። ከሰኞ ጀምሮ ቴላቪቭ በሊባኖስ በፈጸመቻቸው የአየር ጥቃቶች ወደ 800 የሚጠጉ ንጹሐን መገደላቸው እየተነገረ ይገኛል። ኢትዮጵያውያን አሁንም ድምጻቸውን እያሰሙ ይገኛሉ። እንዲህ ይላሉ፣ በጸሎታችሁ አስቡን። በሊባኖስ ያሉ ኢትዮጵያውያን በዚህ አይነት አስጨናቂ ሁኔታ ውስጥ እንዳሉ እየተነገረ ይገኛል። ይህን ዘገባ ለማጠናከር አልአይን አማርኛና ቢቢሲ አማርኛን ተጠቅመናል። በሊባኖስ ላሉ ኢትዮጵያውያን ሁሉ መልካም እንዲገጥማቸውና ከክፉ ሁሉ እንዲጠበቁ እንመኛለን። ሰላም።